ሰላም ጤና ይስጥልን ተመልካቾቻችን። በትግራይ ክልል ከሚንቀሳቀሰውት አንዱ ከሆነው ሳውት ጋር የስትራቴጂክና ጥናትና ምርምር ክፍል ኃላፊ ከሆኑት አቶ ጸጋ ዛብሻይ ጋር ቆይታ እናደርጋለን። ቆይታችንም በትግራይና በአማራ ክልል ያለው ችግር ምን ይመስላል በሚለው ጉዳይ ላይ ነው። ፖለቲካዊ መፍትሄውስ ምንድን ነው የሚለውን እናነሳለን። አብራችሁን እንድትቆዩ ጋብዛለሁ። ጸጋ ዛብ፣ የትግራይና የአማራ ክልል ሁኔታ እናንሳና አንደኛው ችግሩ ምንድን ነው? ፖለቲካል ችግሩ ምንድን ነው? ህዝብ ለህዝብ ችግሮች አሉ ወይ የሚለውን ብናይ፣ በተለይ ፖለቲካል ችግሩ በሁለቱ ህዝቦች እና በሁለቱ የፖለቲካ ኃይሎች መካከል ያለው ችግር እንደ ሳውት ምንድን ነው ብላችሁ የሚገመገማችሁ? ኦኬ፣ ኢምፖርታንት ኩዌስችን ነው። አይ ቲንክ ምንድን ነው እዚህ ኢትዮጵያ ውስጥ ካሉት ህዝቦች መካከል ወደ ትግራይ ህዝብ የቀረበ በተለያዩ በታሪክም፣ በባህል፣ በሃይማኖት፣ በማህበራዊ ግንኙነት በሙሉ የቀረበ የአማራ ህዝብ ነው። ህዝብ ለህዝብ አይደለም ችግሩ ብዬ ነው የማምነው። እኔ ማለት ህዝብ ለህዝብ ጠላት ሊሆን አይችልም። በዚካሊ ሎጂካሊም ራሱ ህዝብ ጠላት ሊሆን እንኳን ቢል የሚችል አይመስለኝም። ምክንያቱም ህዝብ ከህዝብ ተለይቶ ስለመኖር አይችልም። ገበያው እዛው ነው። የተለያዩ የሚያስተሳስሩ ነገሮች አሉት። እሱን ከታርጎ አይዞሌትድ ሆኖ ልክ እንደ አይላንድ መኖር የሚችል ህዝብ ያለ አይመስለኝም። ችግሮች የሚመነጩት ከፖለቲክሱ ነው ብዬ ነው የማስበው። እኔ ፖለቲክሱ ስል ፖለቲካል አክተሮቹ ማለት ነው። ፖለቲክሱን ድራይቭ የሚያደርጉት አካላት ሲስማሙ ሰላም ይሆናል። የጥቅም ግጭት ሲኖርባቸው ደግሞ ወደ ህዝቡ ወርዶ ህዝብ የመጋጨት ኮንፍሊክት የመፍጠር ነገር ነው እየታየ ያለው ማለት ነው። ስለዚህ እንደ ሳውት እኛ የምንለው ምንድን ነው? የአማራ ህዝብ ፖለቲካ ራን የሚያደርጉት ሰዎች ልክ እንደኛ ከአማራ ህዝብ በሚመነጭ ማለት የአማራ ህዝብ ኢንተረስት ክሊርሊ ዲፋይን አድርገው የራሳቸውን ኢንተረስት በውስጥ አረጋግጠው ወደ ቴብሉ እንዲመጡ ነው ክሊርሊ ሆነው። ይህን ኢንተረስት አለን፣ እኛም እንደዛ ይህን ኢንተረስት አለን፣ ባርጌን የማድረግ ጉዳይ ነው የሚሆነው። ዘላቂ መፍትሄ የሚኖረውም በዛ ነው እንጂ አንዳንድ ጊዜ ኮሊሽን ይፈጠር ነው። አሁን ኢህአዴግ ውስጥ አራቱም ፓርቲዎች ነበሩ አይደል? ብአዴንና ህወሀት ተስማምቶ በነበረበት ጊዜ ኮንፍሊክት አልነበረም፣ ምንም ነገር አልነበረም። እነሱ ፖለቲሽያኖች ወደ ግጭት ወይም ደግሞ ወደ አለመስማማት በገቡበት ጊዜ ደግሞ ያንን ወደ ታች ወርደው በተለይ ጎንደር ላይ የተለያዩ ብዙ ቁጥር ያላቸው ትግራዮች ወደ ትግራይ የማፈናቀል ነገር ነበር። በብዙ ቦታም ስርዓት ህግና ስርዓት ጠፍቶ የተለያየ ጉዳቶች ደርሷል። ያ የሚመነጨው ከፖለቲክሱ ነው። ዋናው ስሩ ፖለቲክሱ ነው ብዬ ነው የማስበው። ፖለቲክሱን ድራይቭ የሚያደርጉ ሰዎች ይህንን ነገር በትክክል ማነጅ ቢያደርጉ፣ ህግና ስርዓት እንዲሰፍን ቢያደርጉ ኖሮ እንደዚህ አይነት ኮንፍሊክት የመፈጠር እድሉ በጣም ሚኒመም ነው። ምክንያቱም ህዝቡ የተሳሰረ ነገር አለው። ስለዚህ የፖለቲካ ፓርቲዎች መሰረታዊ ችግር አንዱ የኢንተረስታቸውን አለማወቅ ነው ብለን መውሰድ እንችላለን። አዎ፣ እንደዛ ይመስለኛል። ማለት ኢንተረስታቸው አለማወቅ አይደለም። ምንድን ነው አሁን በፖለቲካ ፓርቲዎች ውስጥ ራሱ በትክክል አንደኛ እንደ ፓርቲ ለህዝቦቹ ግጭትና ለህዝቦች ሰላም መሆን የፖለቲካ ፓርቲዎች ሚና አላቸው ስላሉኝ፣ አሁን የፖለቲካ ፓርቲዎች ችግር በትክክል ምንድን ነው? ሞቢላይዝ የሚያደርጉበት ፋክተር ይመስለኛል። እኔ አሁን ህዝቡን ሞቢላይዝ ለማድረግ የተለያየ መንገድ መጠቀም ትችላለ። አንደኛ እና ትክክለኛው መንገድ የሚመስለኝ ነውም ምንድን ነው፣ ህዝቡን ይሄን ፕሮግራም ይዤ ልመጥቻለሁ፣ አንተ ይሄን ሀብት አለህ፣ በዚህ በዚህ መልኩ ደግሞ ወደ ብልጽግና ወደ እድገት መንገድ ሊመራህ የሚችል ፕሮግራም እና መንገድ ይዤ መጥቻለሁ ብለህ ሞቢላይዝ ማድረግ ትችላለህ። ራስን ደጋፊ ማፍራት
መንግስት ለመሆን ምርጫ መንቀስቀስ ማለት ነው። ሞቢላይዝ የሚያደርጉበት ፋክተር ይሄ ሳይሆን አሁን ያለው ልክ እንደ የጥላቻ ስልጣን ላይ ያለው አካል አይ ቲንክ ለማስወገድ ወይ ደሞ ራሳቸውን ስልጣን ላይ ለማውጣት ጥላቻ የመስበክ ኤክስተርናላይዝ የማድረግ ፕሮብሌሞቹ እንዳለ ኤክስተርናላይዝ የማድረግ ነገር እከሌ ነው እንደዚህ እንድትሆን ያደረገ እነሱ ናቸው እንደዚህ ደህንነት ውስጥ እንድትኖር የሚያደርጉ ምናምን የሚል ማለት ነው። ያ ጥላቻ በህብረተሰቡ ዘንድ በተለያየ በሚዲያ በተለያየ ነገር ሲሰራበት ሄዶ ሄዶ ማህበረሰቦች ውስጥ ግጭት እንዲፈጠር ምክንያት ሆኗል ብዬ ነው የማስበው። ስለዚህ ዋናው ፕሮብሌም ኢንተረስታቸው የሚተገብሩበት መንገድ ሞቢላይዝ ለማድረግ የሚጠቀሙበት መንገድ ስህተት ስለሆነ ነው ወደዚህ ወደ ግጭት እንዲፈጠር የሆነው ብዬ ነው የማስበው። መፍትሄው ምንድን ነው ማለት አሁን በትክክል ችግሩ ፖለቲካል ነው ካለ ፖለቲካል መፍትሄው ምንድን ነው? ፖለቲካው መፍትሄው በትክክል ህዝቡ ወደ እርግጥ ጎዳና የሚመራ ጥላቻ ላይ ያልተመሰረተ ከውስጥ የሚመነጭ የራስን ሀብትና አኗኗር ዘይቤ ታሪክ ኮንሲደር ያደረገ ፕሮግራም ይዞ መጥቶ ለኔጎሽሽን የሀሳብ የውይይት መስመር ብቻ መከተል ነው መፍትሄው ብዬ ነው የማስበው። አለበለዚያ ሌላኛው ጥላቻ እየተሰበከ ከሆነ ይህንን ነገር ለሚቆይ ማያቋርጥ ይሆናል ማለት ነው። ስለዚህ መፍትሄው ክሊርሊ እሱ ነው። በትክክል ኢንተረስት እንዲፋይን ማድረግ ኢንተረስት በምን አይነት መልኩ ነው መከበር ያለባቸው፣ ከማን ጋር ነው መግባባት ያለብኝ፣ እንዴት ነው ባርጌን ማድረግ ያለብኝ የሚለውን ክሊርሊ ዲፋይን የሆነ እና ሰላማዊና ህዝቦችን ወደ ግጭት የማያስገባ አካሄድ ከተከተለ እንትን የማይሆንበት ምክንያት የለም። ማን ነው ይህን ማድረግ የሚችለው ነው? አሁን እናንተ ሳውት አላችሁ፣ በትግራይ በኩል ባይቶናል፣ ሌሎች አሉ። የግድ የነባሮቹ ኢህአዴጎቹ ባያደርጉት ምሳሌ እነዚህን ነገሮች እናንተ ማድረግ ትችላላችሁ? ምክንያቱም ቅድም ያሉት ነው በህዝቡ በኩል ይሄ ካለ ሰላም የመሆን እድሉ ራሱ እየጠበበ ነው የሚመጣው አንዱ ሰላም ስላለ ነው። ስለዚህ ማን ምን ማድረግ አለበት ለእነዚህ ፖለቲካል መፍትሄዎች የሚለውን ብናይ እናንተስ እያደረጋችሁት ነው ወይ? አዎ እኛ እያደረግነው ነው። እኛ በትክክል ህዝባችን ላይ ቀርበን ፕሮግራማችንም ስናስተዋውቅ ምናምን ስንል ፕሮብሌሞቹን ኤክስተርናላይዝ አድርገን አናውቅም። ፕሮብሌሞች የሚመነጩት ከዚህ ነው፣ በዚህ አይነት መስመር ብንመራ፣ በዚህ አይነት አካሄድ ብንሄድ ወደ እድገት ጎዳና እንሄዳለን ብለን ነው የምናስቀምጠው እንጂ እንደዚህ ተጠቅተህ ነበር ምናምን በሚል ኤክስተርናል አይደለም። ለጎረቤት ክልሎች ኢቭን ለህወሓት ራሱ እንትን አድርገና ማለት በጥላቻ ላይ የተመሰረተ ወይም ደግሞ ይሄ እንደዚህ ነው ኢንተረስቱን ከውስጥ ሳይሆን ኤክስተርናላይዝ አድርገህ ታርጌት ፈጥረህ የሚለው ትግል እኛ አንደግፈውም። ቶታሊም አካሄዳችንም እንደዛ ሆኖ አያውቅም። እዚህ እኛ እያደረግነው እንዳለ ሁሉ ሌሎቹም አሁን አማራ ክልል ላይ የሚንቀሳቀሱ ፓርቲዎችም በትክክል ፕሮብሌሙ ከውስጥ ነው የሚመነጨው፣ በዚህ በዚህ መልኩ ብንተዳደር፣ በዚህ በዚህ መልኩ ኢንትረስታችን ዲፋይን ብናደርግ እና ከሌሎች ጋር ብንተባበር መፍትሄ አለ ብሎ ልክ እንደ እኛ እንዳደረግ ነው እንዳለ እነሱም እንደዛ እንዲያደርጉ ነው እኔ እንትን ምለው። የመጠባበቅ ነገር የለም። አንድ ማን ነው የማን ነበር የሚያንኳኳው ማን ነው ከማን ጋር የሚገናኘው የሚል ነገር ማለት እናንተ ክልላችሁ ላይ እንደዛ ልታደርጉ ይችላላችሁ፣ እነሱም ክልላችሁ ላይ እንደዛ ሊያደርጉ ይችላሉ። ግን ገብቶ ሄዶ አንዱ ካላናገረ ከዛ በኋላ የሚሆነው የሽማግሌና የእርቅ ጉዳይ ነው፣ ኑ እናገናኛቸው የሚል ነው የሚመጣው። ያ ደግሞ ፖለቲካ አይሆንም። ብዙ አዙለት የሚመጣው ችግር አለ፣ ይሉንታ ይመጣል፣ ሃይማኖት ይመጣል፣ ብዙ ነገር ስላለ። ስለዚህ እናንተ ምሳሌ ሄዳችሁ ያናገራችኋቸው አሉ ወይም መጥቶ አናግሯችሁ ያውቃሉ? ፖለቲካል ፓርቲዎች ያገኝ ነው እስካሁን ድረስ ፎርማሊ ኢንቫይት ተደረግን አልተነጋገርንም።
ግን ምንድነው እኔ ያልካለሁት መጀመሪያ ገናኛም ስር እየሰደደን ስለሆነ መጀመሪያ ውስጥ ላይ ነው መስራት ያለብን። እኛም እሱ ነው የሞከርን ያለ ነው የሄድንበት ያለ ነው። መጀመሪያው ወደ ህዝባችን ትግራይ ህዝብ እያንዳንዱ ከኮርነር እስከ ኮርነር ድረስ ይሄንን እኛ የኛን መንገድ የኛን ፕሮግራም በትክክል ማስረጽ ሞቢላይዝ ማድረግ ነው። አማራ ክልል ላይም መጀመሪያ ማለት ፖለቲካ አሁን ለምሳሌ ስልጣን የያዘ አካል ቢሆን ወይም እኛም ስልጣን ይዘን ቢሆን ኖሮ ቱድቢ ሲምፕል ማለት ኢንቫይት ተደራርገህ በመዋቅርህ እንትን አድርገህ ወደ ህዝቡ ለማውረድ ይቀላል። ስልጣን ያለያዘ ፓርቲ መጀመሪያ ወደ ህዝብ ሀሳቡን በትክክል ህዝቡን ማወቅ አለበት። እኛና አብን ወይም እኛና ሌላ ፓርቲ ቢወያይ ገና ህዝቡ ላይ በትክክል ገብቶ የአብንን ሀሳብ ገዝቶ አብን ላይ የአብንን ደጋፊ ሆኖ ከአብን ጎን ባልቆመበት ሰዓት ወይም ደግሞ ከኛ ጎን ባልቆመበት ሰዓት ህዝብን ግንኙነቱን አሪፍ ለማድረግ ወይም ደግሞ ፖለቲካሊ ፕሮብሌሙን ለመፍታት የምትሄድበት መንገድ ብዙም ርቀት ላይጓዝ ይችላል ብዬ ነው የማስበው። ግን መጀመሪያ በትክክል ሞቢላይዝ ከተደረገ በኋላ ህዝቡን የራሳችንን ሀሳብ ህዝቡ ላይ ከሰረጸ በኋላ ያኔ እኛ የምንለው ነገር እኛ የምንሄደው የምንፈጥራቸው ዲስከሽኖች የምንደርስባቸው ስምምነቶች የህዝቡ የሆኑ ይቀጥላሉ ማለት ነው። ስለዚህ አት ኤርሊ ስቴጅ ነው የጠየቀኛለሁ ብዬ ነው የማስበው እንጂ ሀሳብ አላችሁ? ኦፍኮርስ ሰላምና መረጋጋት ለመፍጠር ማንሄድበት መንገድ የለም። ምንም ይሄ የሚያጠያይቅ አይደለም። ከፊታችን ምርጫ አለ። የፖለቲካ እንቅስቃሴ ታደርጋላችሁ። የማጠቃለያ እናድርገውና ማለት የሚፈልጉት ነገር ካለ እድል ስጥ። አንተ ስልህ ነበር የቆየሁት። ምን ችግር የለም። ያው ወጣት ለወጣት አንተ የሚባል ነው የሚመምርበት። እኔ በአጠቃላይ ማለት የምፈልገው ነገር ያው ምርጫም እየተቃረበ ነው። አሁን ያለው የሀገሪቱ ሁኔታ ትንሽ አሳሳቢ ደረጃ ላይ ነው ያለው። ስለዚህ እዚህ እሳት ላይ እንደገና ሌላ ፊውል መጨመር አያስፈልግም። እያንዳንዱ በተደራጅ ዘሚሆን ሳይደራጅ እየተንቀሳቀሰ ያለው ሰው ኃላፊነት በተሞላበት መልኩ እንዲሆን እንቅስቃሴ በሙሉ ንግግርም በሙሉ እያንዳንዷን ነገር ክብሪትን ነዳጅ ማቀበል ስራ መቆም አለበት። ከዛ የሚጠቀም ህዝብም ሆነ ግለሰብ የለም። ሀገር ኮንፍሊክት ውስጥ ከሆነ አትራፊ የለም። ሁሉም ነው ተጎጂ የሚሆነው፣ እንደ ህዝብም እንደ ግለሰብም። ስለዚህ ከዚህ ሁሉ ተቆጥቦ ህጋዊ አሰራራችን አፕሪሼት ያደረገና ህግን እየተከተለ ምርጫውን በሰላም እንዲካሄድ የበኩሉን ድጋፍ እንዲያደርግ እያንዳንዱ ሰው ነው የምለው። ይሄ ነው የኔ መልእክት። አመሰግናለሁ። እሺ፣ አመሰግናለሁ። ቴንክ ዩ። አመሰግናለሁ ተመልካቾቻችን፣ ያደረግነው ውይይት በዚህ ያበቃል። እኔ በቃሉ አምራው ነበርኩ። ቆይታ ያደረግነው ከአውሉ ሚዲያ ጋር አብራችሁ ስለሆናችሁ አመሰግናለሁ። መልካም ጊዜ እመኛለሁ።